አድማጮቻችን እንደምን ሰነበታችሁ? ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን እየተዘጋጀ የሚቀርብላችሁ ሃይማኖታዊ የተሰኘው ሳምንታዊ መርሃ ግብራችን ነው። በዛሬው መርሃ ግብራችን ሁልጊዜ በተከታታይ እንደምናቀርብላችሁ ጸሎተ ኪዳን በሚል መርሃ ግብር በተከታታይ የምናቀርብላችሁ ክፍል 19ን ይዘንላችሁ ቀርበናል። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትሆኑ በፍቅርና በትህትና እንጠይቃለን። በዛሬው ዕለት የጋበዝንላችሁ እንግዳ መጋቤ ሐዲስ ቀሲስ ዳንኤል አለባቸው ናቸው። እንግዲህ የሐዲስ ኪዳን ትርጓሜ መምህር ናቸው። እንዲሁም ደግሞ በቅዱስ ያሬድ የሙያ ትምህርት ደግሞ ያቋቋም መምህር ናቸው። በብዙ መንገድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚያገለግሉ ታላቅ መምህር ናቸው። ከእሳቸው ጋር ቆይታ እናደርጋለን። ከእሳቸው መንፈሳዊ ትምህርት፣ መንፈሳዊ ተግሳጽ፣ መንፈሳዊ ምክር እንደምናገኝ ባለሙሉ ተስፋ ነን። አብራችሁን ሁኑ። መምህራችን እንኳን ደህና መጡ። እንግዲህ በዚህ መርሃ ግብራችን በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቋሚ አገልግሎት የሚሰጥበትን ጸሎተ ኪዳንን እያብራራን እንግዲህ በተለይ አሁን ወደ ስድስተኛው ኪዳን ማለት ነው የደረስን ማለት ነው። አሁን ስድስተኛው ኪዳን ላይ እንግዲህ ንሴ ልስለከ ዘንተ ስብሐተ ዘወሀበ ከነዚያከ ሃይማኖተ የማይለወጥ ያንተን ሃይማኖት የሰጠህን ለሶስተኛ ጊዜ ያንተን ምስጋና እናቀርባለን ይላል። በተለይ ለአድማጭ ተመልካቾቻችን ግልጥ እንዲሆኑ እንዲያብራሩልን የፈለግነው አንደኛ ለሶስተኛ ጊዜ ምስጋና፣ ሁለተኛ ደግሞ የማይለወጥ ሃይማኖት። ብዙ ጊዜ በተለምዶ ሰው እንዲያው ሃይማኖት የለወጥኩ ይላል፣ ወይም ደግሞ እንደው ሰው ነው የሚለወጠው ሃይማኖት ነው የሚለወጠው። ያንተን የማይለወጥ ሃይማኖት ሰጠህን፣ ይህንን ቢያብራሩልን መምህራችን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ሲጀምር ለሶስተኛ ጊዜ የሚለውን መጀመሪያ ማብራራቱ አስፈላጊ ነው። ለሶስተኛ ጊዜ እናቀርብልሃለን ሲል አንደኛ እግዚአብሔር አብ የሚለው ክፍል ነው። ሁለተኛ ደግሞ እግዚኦ ኢየሱስ ክርስቶስ የሚላለ ይህን ሲል ልስለ ከዞ ደግሞ ሶስተኛ ምስጋና ሶስተኛ ልበት ምክንያቱ ባጭሩ ይሄ ነው እና የማይለወጥ ያንተን ሃይማኖት የሰጠህን ሲል አሁን የማይለወጥ ማለት እግዚአብሔር አይለወጥም። እግዚአብሔር የማይለወጥ መሆኑን በትንቢተ ሚልክያስ ምዕራፍ 3 ቁጥር 6 ላይ ሲናገር እስመ አነ እግዚአብሔር አምላክክሙ ይእቲ ዬለት፣ እኔ እግዚአብሔር አምላካችሁ አልለወጥም ብሎ ለእስራኤላውያን ነግሯቸዋል። ለምንድን ነው የማይለወጠው? ሌሎቹ የሚለዋወጡ የሚቀያየሩ በጊዜ ሂደት እየተለዋወጡ ራሳቸውን የሚቀያየሩ ናቸው። እግዚአብሔር ግን ትናንትናም ዛሬም ነገም ያው እግዚአብሔር ስለሆነ የማይለወጥ አምላክ መሆኑን እሱ አስረድቶ ራሱ ነው የነገረን። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ቁጥር 8 ላይ ሲናገር እስመ ኢየሱስ ክርስቶስ ዘትማልም ወይም ወክመ ውእቱ እስከ ለዓለም፣ ኢየሱስ ክርስቶስ ትናንትናና ዛሬም ነገም ለዘላለም ያው ነው። ይህ ማለት ትናንትናም አምላክ ነው፣ ዛሬም አምላክ ነው፣ ነገም አምላክ ነው፣ አይለወጥም፣ የዘላለም አምላክ ነው። ስለዚህ የዘላለም አምላክ እግዚአብሔር የሰጠው ሃይማኖትም ደግሞ ምንድን ነው? አይለወጥም። ለዚህ ነው እግዚአብሔር አይለወጥም፣ ሃይማኖትም አይለወጥም። እግዚአብሔር አንድ ነው፣ ሃይማኖትም አንድ ነው። ሐዋርያ ቅዱስ ጳውሎስ ሃይማኖት አንዲት ናት፣ ጥምቀትም አንዲት ነው፣ ጌታ አንድ ነው እንዳለን ማለት ነው። ስለዚህ የእሱ አለመለወጥ ሃይማኖቱንም የማይለወጥ አድርጎታል ነው እዚህ ላይ የእሱ አለመለወጥ። እኔ የማልለወጥ አምላካችሁ እኔ እግዚአብሔር ነኝ ብሏል። ኢየሱስ ክርስቶስ ትናንትናም ዛሬም ነገም ለዘላለም የባሕርይ አምላክ ነው። ስለዚህ እሱ የሰጠው ሃይማኖት ደግሞ ምንድን ነው? አይለወጥም። ምን ይላል በዘጸአት መጽሐፍ ምዕራፍ 7 ቁጥር 1 ላይ ጀምረን ስናነብ ለሙሴ እግዚአብሔር ነግሮታል። እኔ አምላካችሁ ያለና የሚኖር ላከኝ ብለህ ንገራቸው ይለዋል። ያለና የሚኖር ማለት ትናንትና ያለ ነው፣ ዛሬም ያለ ነው፣ ነገም የሚኖር ነው። አይለወጥም። አምላክ ቀዳማዊ፣ አምላክ ማዕከላዊ፣ አምላክ ዳራዊ የማንም ማን ነው? ትናንትናም የነበረ ዛሬም ያለ ወደፊት የሚኖር አምላክ ስለሆነ እርሱ አይለወጥም፣ እርሱ አይቀያየርም። የማይለወጥ የማይለዋወጥ ለዘላለም በአምላክነት ጸንቶ የሚኖር አምላክ ስለሆነ እንደውም ቅዱስ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 5 ቁጥር 4 ላይ ለጢሞቴዎስ ሲነግረው ምንድን ነው ያለ? እኛ ባናምነው እንኳን እርሱ ራሱን መካድ አይችልምና የታመነ ሆኖ ይኖራል ይላል። ሰዎቹ ባያምኑት እሱ አምላክነቱን የሚክድ አይደለም። አሁን እኔ ሰው ነኝ፣ ሰው አይደለሁም ብዬ ሰውነቴን መካድ አልችልም። እግዚአብሔርም አምላክ ነው፣
የባይራ አምላክነቱን መካድ ወይም አምላክ አይደለም በቃ ማለት አይችልም። የታመነ አምላክ ስለሆነ ለዘላለም አምላክ ሆኖ ይኖራል ማለት ነው። እኛ ባናምኖ ምን ጎዳኛው ነን? እንደውም ቁጥር 13 እና 14 ላይ ስናነብ ምን ይላል? መከራ ብንቀበል ከሱ ጋራ መከራውን ታክሰን ብንቀበል ከሱ ጋራ ነግሰን እንኖራለን። ብንክደው ግን እርሱ እኛን ይክደናል ይላል። ስለዚህ ብንክደው እርሱ እኛን ይተወናል እንጂ እርሱ ግን አምላክነቱን የሚያስቀርበት ነገር የለም፣ የታመነ ሆኖ ይኖራል እንዳለን ሁሉ አሁን የማይለወጥ ያንተን ሃይማኖት የሰጠህን ሲል እግዚአብሔር አይለወጥም በመጀመሪያ። ስለዚህ እግዚአብሔር ስለማይለወጥ ሃይማኖቱም የሚለወጥ አይደለም፣ የሚለወጥ አይደለም። አሁን ሰዎቹ ሃይማኖቱን ለውጧል፣ ሃይማኖቱን እገሌ ትቷል ሲባል ካደ ነው እንጂ የሚባል ለወጠ ይባል አይለወጥም። ሃይማኖት አንድ ነው። ሃይማኖታ ሃይማኖት ይለውጣል እንጂ አይለወጥም። አዎ ይለውጣል እንጂ አይለወጥም። ሲጀመር ሃይማኖት ብዙ አይደለም፣ ብዙ አይደለም። ሰዎቹ የሚፈበርኩት ሰውን በዚያ ውስጥ አስገብተው ለጥቅም የሚፈልጉት በተለያየ መልኩ የራሳቸውን ሀሳብ የሚጭኑበት ድርጅት ሊኖር ይችላል። ሃይማኖት ግን አንድ ነው። ቅዱስ ጳውሎስ እንደነገር እግዚአብሔር አንድ ነው፣ ሃይማኖትም አንድ ነው። ትክክለኛውን እግዚአብሔርን የሚያመልክ ሰው በአንዱ ሃይማኖት ውስጥ ነው የሚኖረው። ለወጠ ማለት ካደ ማለት ነው። አሁን ከኦርቶዶክሳዊ ተዋህዶ ቤተክርስቲያን ወደ ሌላ ከሄደ ክዷል ማለት ነው፣ ወይም መንፍቋል ማለት እንጂ ለውጧል ማለት አንችልም። መለወጥ ማለት የሚቀየር ነገር ሲሆን ነው፣ የሚተካ ነገር። ለምሳሌ ከአንድ ሃይማኖት ሌላ ሃይማኖት ቢኖር ኑሮ ያኛው የሚተካ የሚለውጥ የተሻለ ነገር ሲኖር ነው። ሃይማኖት አንዲት ናት። ስለዚህ የተሻለ ነገር የለም። ሰውየው ራሱ ነው እንጂ የሚለዋወጥ የሚመስለው ሃይማኖቱ አይለወጥም ማለት ነው። በቃ እሱ ነው። እሱ ራሱን በተለያየ መልኩ ይቀይራል። ለምሳሌ አንድ ሰው ሱፍ ቢለብስ ሱፍ ለበሰ እንለዋለን። የባህል ልብስ ቢለብስ የባህል ልብስ ለብሷል። በተለያየ ልብስ ተገልጧል። ሰውየው በራሱ አይምሮ ለፈጠራቸው የተለያዩ ሀሳቦች እየተገዛ ራሱን ሲለዋውጥ ሲቀያይር፣ እንደ ፋሽን ማለት ልብሶች ማለት ነው፣ ሲቀያይር ይኖራል እንጂ ወይም ከዛ ሂዶ ራሱን በክደት ውስጥ ያስገባል እንጂ ትክክለኛው ሃይማኖት ግን የሚለዋወጥ አይደለም። ለምን ከተባለ እኔ እግዚአብሔር አምላካችሁ አልለወጥም። እሱ ስለማይለወጥ እሱ የሰጠውም ሃይማኖት አይለወጥም። ያንተ የሰጠህን ያንተ ሃይማኖት የሰጠህን ያንተ ሃይማኖት ሲባል ሃይማኖት የሚባለው የእግዚአብሔርን ቅድመ ዓለም መኖር በማይከል ዓለምም መኖር ወደፊትም ዓለምን አሳልፎ የሚኖር በአንድነት በሶስትነት ጸንቶ ያለ ፈጥሮ የሚገዛ የሚመግብ የሚያስተዳድር ፀሐይን የሚያወጣ ዝናምን የሚያዘን ለሀጣንም ለጻድቃንም የሚራራ ለሁሉም ኋላ እንደየስራቸው ይከፍላቸዋል እንጂ ለሁሉንም የሚመግብ አምላክ መኖሩን ማመን ነው አሁን ሃይማኖት የምንለው። ይህንን ምንድን ያለን እሱ ራሱ ይህን ሃይማኖት የሰጠን ራሱ ነው። በነገራችን ላይ በይሁዳ ቁጥር 3 ላይ አንድ ምዕራፍ ስላለ ቁጥር 3 ላይ ዋስተበቋክሙ ከመ ትትቀነይዋ ለእንተ ተውበት ለቅዱሳን ሃይማኖት፣ አንድ ጊዜ ለቅዱሳን ለተሰጠች ሃይማኖት ትጋደሉላት ዘንድ ማልዳችኋለሁ ነው የሚለው። አንድ ጊዜ ነው ሃይማኖት የተሰጠ። ቅዱሳን ብሎ እዚህ የሚዘረዝራቸው በመጀመሪያ በዓለመ መላእክት ነው። በዓለመ መላእክትን ቅዱሳን ይላቸዋል። በዓለመ መላእክት ለመላእክት ተሰጥቷል ሃይማኖት። እንደውም በቅዱስ ገብርኤል አማካኝነት ተረጋጉ፣ ሃይማኖት በቅዱስ ገብርኤል አማካኝነት ተገለጠ እንጂ ከዛ በፊት ዲያብሎስ አሸብሯቸው ነበረ። የመጀመሪያው ቴሮሪዝም በነገራችን ላይ አሸባሪ ዲያብሎስ ነው። የእሱ ጀሌዎች የእሱ ስራ አስፈጻሚዎች በምድር ላይም ሲያሸብሩ ይኖራሉ። ማሸበር የተጀመረው በዓለመ መላእክት ነው። ክደሚትም የተጀመረው በዓለመ መላእክት ነው። እግዚአብሔርን መቃወም የተጀመረው በዓለመ መላእክት ነው። በዚያው ልክ ግን በዛ ለነበሩ ቅዱሳን መላእክት እግዚአብሔር ይህንን ሃይማኖት ሰጥቷቸዋል። የእሱን ሃይማኖት ሲባል ምንድን ነው? ንቁም በበህላዌነ እስከንረክቡ ለአምላክነ፣ አምላካችን እስኪገለጥልን ድረስ በያለንበት እንጽና፣ ይህ ስሁት ፍጥረት ነው እንደኛ የተፈጠረ ነው ብሎ ቅዱስ ገብርኤል ሃይማኖቱን መስክሯል። እንግዲህ ሃይማኖት የሚባለው ፈጣሪ ዓለምን የፈጠረ ቅድመ ዓለምም የነበረ ዓለም ሳይፈጠር የነበረ ባሕርይ ጸንቶ የሚኖር ዛሬም ፈጥሮ የሚኖር ወደፊትም ዓለምን አሳልፎ የሚኖር አምላክ አለ ብሎ ማመን ስለሆነ እሱ ሃይማኖቱ ልዩነቱ ይህንን ማመን ብቻ በቂ አይደለም። የክርስቶስን ሰው መሆንና በሞቱ በትንሣኤው እንዳዳነን እርገቱን ዳግም ምጻቱንም አምኑ የሚኖር ሰው ትክክለኛ ሃይማኖት ጤናማ ሃይማኖት አለው የሚባለው እና ቅዱስ ገብርኤል ያንን ያስረዳ ለቅዱሳን አንድ ጊዜ የተሰጠች ሃይማኖት የሚላት ይችን ነው። ያቺ ለቅዱስ ገብርኤል የመሰከራት ሃይማኖት
ላበውም ለካዳም ጀምሮ እስከ አብርሃም ድረስ የተሰጠች ይችላል። አብርሃምን በዘፍጥረት መጽሐፍ ምዕራፍ 12 ላይ እንደምናነበው አብርሃም አብርሃም ጻን በርከው ተፈለጥ ማዝማዲካ ከዘመዶቹ ከወገኖቹ ተለይቶ ይወደማሳይ ምድር ውጣ ሲለው እሺ ብሎ መውጣቱ ምንድነው ማለት መታዘዙ ሃይማኖት መታዘዙ እግዚአብሔር እኔ ወደማሳይ ምድር ውጣ አለው እሺ ብሎ ታዘዙ ወጣ ያን ጊዜ አብርሃም ምን ሆነ አመነ እምነቱም ጽድቁ ነው ተቆጠረለት ብሎ ይነግራል ማለት ነው ከዛ ለአበው የገለጣት ሃይማኖት ለመላእክት የገለጣት ሃይማኖት ናት አንድ ጊዜ ለቅዱሳን የተሰጠችው ያቺው ናት የተቀየረች አይደለችም ለአበው የነገረውን ደግሞ ለነቢያትም ነግሯል ለነቢያት ለሙሴ ያለና የሚኖር ላከኝ ዛሃሎ ወይሄሉ ያለና የሚኖር ወይም አልፋ ኦሚላው ማለት ነው ያለና የሚኖር ላከኝ ብለ ነገራቸው ብሎታል ያለና የሚኖረው ለሙሴ የሰጠው ሃይማኖት ያቺው ናት ለቅዱስ ገብርኤል የመሰከራት ለአብርሃም የተነገረው ለሌሎችም አባቶቻችን የተነገረ ለነቢያት በሙሴ አማካኝነት ሊቀ ነቢያት ሙሴ የተነገረው ከዛ ምን ኢሳይያስ ሁሉ የተነገራቸው ያቺው ሃይማኖት ናት ስለዚህ በጊዜ በዛት በዘመን መለያየት የማትለወጥ የማይለወጡ አምላክ የሰጣት ስለሆነች ያቺው ሃይማኖት በኋላ ደግሞ ጌታችን ኢየሱስ ክርስቶስ በዘመነ ስጋዊ ራሱ ተገልጦ ለሐዋርያት ሰጣት ያቺው ሃይማኖት አንድ ጊዜ ለቅዱሳን ቅዱሳን ሐዋርያት በኋላም ለቅዱሳን ሊቃውንት ዛሬም ድረስ ያቺው ሃይማኖት ጸንታ ስለምትኖር ቅዱስ ኤፍሬም እንደውም በማክሰኞ ውዳሴ ማርያም ምን ብሎ ገለጣትች ሃይማኖት ረጽዒት ሃይማኖቶሙ ለቅዱሳን አበዊነ ያባቶቻችን ሃይማኖት የቀናች ናት አስቀድሞ ቅዱስ ገብርኤል የሰበካት በኋላም ለነቢያት እግዚአብሔር የሰጠ ለሐዋርያት ለአበው በኋላም ለአበው እግዚአብሔር የሰጣት ከአበው ቀጥሎ ደግሞ በነቢያት የሰበካት የነገራት ከዚያ በሐዋርያት ዛሬም እስከለተ ምጻት ድረስ በመምህራን አድሮ የሚያስተምራት ሃይማኖት የቀናች ናት እንከኔልሽ እቺ ኦርቶዶክስ ተዋህዶ ሃይማኖት እግዚአብሔርን በአንድነት በሶስትነት አምኖ የክርስቶስን ሰው መሆንና ትንሳኤውን እርገቱን ዳግም ምጻቱን አምኖ መኖር ይቺ ቅናች ናት ብሎ ይቺ ሃይማኖት ነው እንግዲህ ያንተ ሃይማኖት የሰጠህ ማለት ባንተ ማመን ባንተ ባንድነት በሶስትነት አምነን ልጅህን ኢየሱስ ክርስቶስን ወደዚህ ልከህልን እሱን ዳዳነን አምነን ትንሳኤውን እርገቱን ዳግም እርገቱን አምነን ዳግም ምጻቱን የምንጠባበቀው ይሄን የሃይማኖት የማይለወጥ ለምን አንተ አትለወጥ እኔ ማልለወጥ እግዚአብሔር አምላካችሁ ነው ይብለህ ለእስራኤላውያን በሚልኪያስ አድረ ተናግራል። ቅዱስ ጳውሎስም ኢየሱስ ክርስቶስ ትናንትናም ዛሬም ያው ለዘላለም አምላክ ነው አይለወጥ ብሎ ስለነገረን በአንተ ያንተ የሰጠን ሃይማኖት የማትለወጥ ናት ብሎ በጸሎት ኪዳናችንም ላይ አስቀምጦልናል። ግሩምና ድንቅ አገላለጽና መልከታ ነው የነበረው። በተለይ በዚህ ዘመን ያሉ ሰዎች ሃይማኖትን እንደው ከአውሮፓውያን ያለባበስ ዘዴ ባላነሰ እንደው ደርሶ ሰው የትኛውም ሰው ሃይማኖቴን ቀይር ያለው ሃይማኖቴን ለውጭ ያለው እንዲሁኝ ያለው የሚባል ነገር በተለይ ከባድ ነው አይባልም። እንዲሁን ከእግዚአብሔርስ ወዴት ነው ደግሞ የሚከደው? ቅድም እንዳሉት የራስን ስሜት ሃይማኖት አድርጎ የራስን ምልከት ሃይማኖት አድርጎ ወይም ደግሞ የማይወዷቸውን ሰዎችና አመለካከቶች አድርጎ እንደው ብዙ ጊዜ ሰዎች ለምንድን ነው ሃይማኖታቸው መስለውጡ ስትባል ቄሶች አስጠሉ የሚል ሰው ሁሉ አለ። የሆኑ ሰዎች አስጠሉ የሚል ሁሉ አለ። እነሱን ነው ወያም ነው መጀመሪያ እኮ እነዚያኞቹ የእግዚአብሔር አገልጋዮች ናቸው። በተለይ እንደው ብዙ ጊዜ ሃይማኖቱንና ሃይማኖተኞቹ ለይቶ አለማየት በጣም የብዙ ሰው ችግር ነው። መቼም ህገ መንግስትና መንግስት የመንግስት ሰራተኛ እነዚህ የተለያዩ ናቸው። አጠቃላይ ራሱን የቻለ ህገ መንግስት የሚለው አንድ ነው፣ መንግስት የሚለው አንድ ነው። የመንግስት ሰራተኞች ደግሞ ህግ አስፈጻሚዎች ነው። እነዚህ ለይቶ አለማወቅ መቀላቀል አለ። ስለዚህ እግዚአብሔር ራሱ እግዚአብሔር ነው የማይለወጥ ነው። አገልጋዮቹ ደግሞ ድካም ሊኖር ይችላል ሊበረታ ሊኖር ይችላል። በዋናነት ግን የማይለወጠው እግዚአብሔር የማይለወጥ ሃይማኖት የሰጠን በተለይ በሁዱ ዳሴ ማርያም ላይም እኮ በቅዱስ ኤፍሬም ድርሰት ያጽናነ በርታ ሃይማኖት ውስጥ ያምን እሱን በማመን አባቴ ታናሽ ነው ሃይማኖቴ ግብዝ ነው የሚል የለምና
ስላሴን በማመን እግዚአብሔርን በማመን ያጽናን ብለው ለይተው ሊቃውንቱም ተርጉመዋል። በተለይ ቅዱስ ጳውሎስም ደግሞ ይሄ አንቀጽ ሃይማኖትን በጻፈበት ቅድም መዝርዝር ጉዳይ ያቀረቡትን ብሉይ ኪዳንንና ሐዲስ ኪዳንን በ11ኛው አንቀጽ ላይ በተለይ ሃይማኖትን ከመጀመሪያው ጀምሮ አባቶች የኖሩበትን በጣም በግልጽ አስተምሮናል እና ግሩም ነበር መምህራችን ቃለ ሕይወት ያሰማልን። የተወደዳችሁ ተመልካቾቻችን ሃይማኖት አበው በተሰኘው ሳምንታዊ መርሃ ግብራችን ጸሎተ ኪዳን በሚለው ተከታታይ መርሃ ግብራችን ደግሞ ክፍል 19ን ከመጋቢ ሐዲስ ቀሲዳን ያለባቸው ጋራ ወደ እናንተ ያቀርብን እንገኛለን። በተለይ በሃይማኖት አበው የሚቀርቡ ፕሮግራሞች በተለይ ሃይማኖታችን ሊያጠነክሩ፣ ሃይማኖታዊ ትምህርታችን ሊያሰፉ፣ በሃይማኖታዊ ትምህርታችን ላይ ደግሞ የሚነሱ አላግባብ የሆኑ ነገሮችን ደግሞ የተንሸዋረሩ በሃይማኖታዊ ሐሳብ ላይ ተንሸዋረው የቀረቡትን ደግሞ ትክክለኛውን ቀና የሆነውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀና ትምህርቱን ማስተማሪያ መንገድ መሆኑን እንድታውቁና እንድትረዱ እንፈልጋለን። በሁለተኛ ደረጃ በሃይማኖት ሞትን ድል መንሳት ይቻላል ወይም ደግሞ ድል መንሳትን ስጠን ነው የሚለው። እንግዲህ ሞት ራሱን የቻለ ነው። እንደገና ደግሞ ሃይማኖት ደግሞ ብዙ ነገሮችን ድል መንሳበት ነው። እንደው ሞት ምንድን ነው? ብዙ የሰው ይፈራዋል፣ መናገር አይፈልግም። እንደው ስለ ሞት ማውራት ራሱ በአጠቃላይ እንደው ሲመጣ ሞት ጥቁር ያስለብሳል፣ ብዙ ነገር ያደርጋል፣ አቅም ያሳጣል እንጂ እንደው ሞት የሚባለውን ሰው አርቆ ነው የሚያየው። እንዴት ነው ግን መረዳት ያለብን ክርስቲያኖች? መልካም። እንግዲህ ሞት ሲባል በመጀመሪያ አሁን እዚህ ላይ ወቱ ገበር ከደነን ማይሰሩ ለሞት የሞት ማሰሪያ ነው ሲል እንግዲህ ሞት አለ፣ እያጠመደ ወደ ሞት የሚወስድበት ደግሞ አለው መንገዱ እና በዚህ በሃይማኖት ነው ድል የምንነሳው ነው ያለን። ወቦቱ ሲል በዚህ በሃይማኖት ድል እንነሳዋለን። ድል የምንነሳ በመጀመሪያ ሞት የተባለው በመጀመሪያ ዲያብሎስ ነው። ራሱ በግብሩ በስራው ሞትን ያመጣ ወደዚህ ምድር ዲያብሎስ ነው። በመጀመሪያ ቃየል አቤልን እንዲገለው ያሳየ ያስተማረ እሱ ነው። ይህንን መድኃኒዓለም ኢየሱስ ክርስቶስ ክብር ይግባውና በዮሐንስ ወንጌል ምዕራፍ 8 ቁጥር 44 ጀምሮ ሐሰተኛ እንደሆነ አስቀድሞ ሞት ሳይኖር ሞትን እሱ እንዳመጣ ወቱ ሰቀታ ለነፍሰ ሰቦቱም ትካት ከቀድሞ ጀምሮ እሱ ነፍሰ ገዳይ ነው ብሎ ቃየል አቤልን እንዲገለው እንዳስተማረውና እንዴት መግደል እንደሚችልም እንዳሳየው ይሄ ያሳየናል ማለት ነው የጌታ ንግግር። ስለዚህ ሞትን በሰው ላይ ያመጣ የአንዱ ነው። ይህ በስጋ ሞት ነው፣ በስጋ ሞትን ያመጣ። ዋናው ግን የነፍስ ሞትን የሚያመጣ እሱ ዲያብሎስ። ያውም ከታሌ ነፍስ እኮ ሰው ነፍስ አትሞትም፣ ሰው መግደል አይችልም። ዲያብሎስ ግን መግደል ይችላል፣ ምክንያቱም ከእግዚአብሔር ጋር ካጣለ ስለሚለይ። ስለዚህ ቀታሌ ነፍሰ ሰቦቱም ትካት ሲል ዋናው ግን ቃየል አቤልን መግደሉን ትተነው ይህ ስጋ ሞት ስለሆነ አዳምን ከእግዚአብሔር መለየቱን በዋናነት የሚያስረዳን ይህ ወንጌል ማለት ነው። አዳም ከእግዚአብሔር ሲለይ ይሞታል። ሞታ ለነፍስ ርሂቅም እግዚአብሔር፣ የነፍስ ሞቶ ከእግዚአብሔር መለየት ስለሆነ መጥፋት አይደለም። እንግዲህ ሰው ሞተ ሲባል የነፍስ ከስጋ መለየት ነው። በሃይማኖት አበም አማኑኤል ሞተ ከመሞተ ዚያነ ዘወቱ ተፈልጦተ ነፍስም ስጋ ነው የሚለው። አማኑኤል እንደኛ ሞተ፣ ይኸውም የነፍስ ከስጋ መለየት ነው። መለኮትማ ከስጋም ጋር አለ ከነፍስም ጋር አለ፣ አይለይም። ነፍሱ ከስጋው ስለተለየት ነው ሞተ የሚባለው፣ እንደኛ ሞተ የምንለው። ስለዚህ ሰውና እግዚአብሔርን ሲለይ ነፍሰ ገዳይ ይባላል። ነፍስ ገደለ፣ ነፍስን ከእግዚአብሔር ከፈጣሪው አላያት። አዳምን ከእግዚአብሔር ለየው፣ ከልጅነቱ አወጣው፣ ገነትን የምታል ቦታ አሳጣው። የቁሟች አሁን በህሊናውም ሞቷል። ሰው ሞተ የሚባለው በህሊናው ሲሞት፣ ከዛ ደግሞ የስጋ ሞት አለ፣ የነፍስ ሞት አለ። ሶስት ጊዜ ነው የሚሞተው። በተለይ በህሊናው የሞተው በነፍሱም ይሞታል። በራእየ ዮሐንስ እንደተነገረን በመጀመሪያው ትንሣኤ ያገኘ ሰው በሁለተኛው ሞት አያገኘውም። ዋልቦ ስልጣነ ሞት ላይ ሊሆን ነው የሚለው። የሞት ስልጣን በእሱ ላይ የለውም። የመጀመሪያው ትንሣኤ የተባለ የትኛው ነው? የልቡና ትንሣኤ ማለት ነው። በማቴዎስ ወንጌል ምዕራፍ 8 ቁጥር 15 ጀምሮ የተገለጠልን ያ ሰው መጥቶ አብሃኒ እሁር ወእቆሮላዊ ሂጄ አባቴን ቀብሬ እንድመጣ አሰናብተኝ ሲለው ወህድጎሙ ለሙታን ይቅበሩ ሙታን ይሆኑ፣ ሙታንን ተዋቸው ሙታን ይቅበሯቸው አለው። ሙታነ ስጋ ዘመዶችህን፣ ሙታነ ህሊና ዘመዶች ይቅበሯቸው፣ አንተ ግን ተከተለኝ ብሎታል። ስለዚህ ሙታነ ህሊና በጎ ሀሳብ የሌለው ሰው ማለት በጎ ሀሳብ የሌላቸው ለወንጌል ቀናያን ያልሆኑ የማይማሩ ጥምቀት የሌላቸውም ሊሆኑ ይችላሉ። ተጠምቀው እንኳን
በበጎ ሐሳብ በበጎ ምግባር ያልጸኑ እነዚህ ሊናቸው ሞቷል። ለወንጀል ጊዜ የማይሰጥ ከሆነ፣ ለንስሐ ጊዜ የማይሰጥ ከሆነ፣ ለጸሎት ጊዜ የማይሰጥ ከሆነ፣ ማያስቀድስ ከሆነ፣ ስጋውን ደሙን የማይቀበል ከሆነ የሰው ሊናው ሞቷል ማለት ነው። ይሄ ሰው እንግዲህ በሁለተኛው በነፍሱ ይሞታል ማለት ነው። ግን ህሊናው ተነስተውለት ያመነ የተጠመቀ ንስሐ እየገባ በየለቱ በመክረካን በፈቃደካን እየተመላለሰ ቀኖናው እየፈጸመ ስጋውን ደሙን እየተቀበለ የኖረው ልቡናው ተነስተውለታል። የሁለተኛው ሞት የነፍስ ሞት ስልጣን የለው በሱ ላይ ማለት ነው። ስለዚህ አስቀድሞ ዲያብሎስ በአዳም ላይ ሞትን ከእግዚአብሔር መለየትን ስላመጣ ሞት የተባለ የመጀመሪያው ዲያብሎስ ነው ራሱ በምን በስራ ሞትን ያመጣ እሱ ስለሆነ፣ በሁለተኛ ሞት ራሱ ሞት በቁሙ ሞት ይባላል። ሰው ሁሉ በየለቱ እየገደለ ወደ መቃብር የሚያስገባው ማለት ነው። እንግዲህ መቃብር ሆዱ ሰፊ ነው፣ በቃኝ አይልም። ሁልጊዜ ሲቀበል ይኖራል፣ ሞትም ሲገል ይኖራል። ደክሞት አያርፉ። ስለዚህ ይህንን ሞት አዳም ዲያብሎስን ይህንን ሞት የተባለ ዲያብሎስን በሃይማኖት ድል እንድንነሳው ያደረከን። ድል መንሳት የምንችለው ዲያብሎስን በሃይማኖት ነው። በዕብራውያን መልእክት ሐዋርያ ቅዱስ ጳውሎስ የእምነት ጀግኖች ብሎ ምዕራፍ 11 ቁጥር 1 ጀምሮ የገለጣቸው እስከ 30 ድረስ እስከ መጨረሻ 40 ቁጥር ነው ያለው እስከ 40 ድረስ ብናነብ ዘርዝሮ ከአቤል ጀምሮ የዘረዘራቸው እነ አብርሃም እነ ይስሐቅ እነ ያዕቆብ እነ ሙሴ እነ ሳራ ደጋጎቹ እንደውም መጨረሻ ላይ ስለነ ባረክ ስለነ ዮፍታሔ ስለነ ሶምሶን ስለነ ዳዊት እንዳልተር ጊዜ ያጥረኛል አለና እነዚህ ሁሉ በሃይማኖት ድል ነሱ ይላል። በሃይማኖት ማለት ነው። ስለዚህ በሃይማኖት ድል ነሱት የተባለ ማን ነው? በነገስታቱ አድሮ ሞትን ሲያመጣባቸው የነበረ ዲያብሎስን በነገስታት ነገስታትን በሃይማኖት ድል ነሱ ነው የሚለው ቃል በቃል እዚያ ላይ እና ሞት የተባለ ዲያብሎስ ነው በዋናነት። ስለዚህ ድል የምንነሳውም ዲያብሎስን ነው። ከዚህ ከስጋ ሞት ማምለጥ አንችልም። መኑ ሰብ ዘይሃይ ወይ ርእያ ለሞት ሰው ሆኖ በሕያውነት የሚኖር ሞትን የማይቀምስ ማነው? ወመኑ ዚያድና ለነፍሱ እንዕደ ሲኦል ሰውነቱንስ ከመቃብር የሚያድን ማነው? አሁን እዚህ ላይ ሲኦልን መቃብር ብለን ተርጉመን ማለት ነው። ማንም ከመቃብር ማድን አይችልም። ሰውነቱ ይሞታል፣ ወደ መቃብር ይገባል። ሞትን የማይቀምስ የማያይ ማንም የለም። ግን አሁን እዚህ በዚህ በሃይማኖት ሞትን ድል እንድንነሳው አደረግከን ሲል የሞትን ማሰሪያ ማለት ዲያብሎስ እኛን እያጠመደ እያሰረ የሚያስክድበትን ክህደቱን ነው። አሁን እዚህ ላይ የሞት ክህደት አሁን ኃጢአቱ ነው ዋናው። አዎ ኃጢአት ነው ዲያብሎስ የሚያጠምደን ኃጢአትን ፍሩ ሞትን አትፍሩ በቃ እሱ ነው። ስለዚህ ሞት የተባለ ዲያብሎስ ነው። ዲያብሎስን ድል የምንነሳው ደግሞ በሃይማኖት በጌታችን እሱ በሰጠን ሃይማኖት። ይህንን ዮሐንስ በአንደኛ መልእክቱ ምዕራፍ 5 ቁጥር 4 ላይ ሲገልጥ ወኩሉ ዘተወልደ እግዚአብሔር ይመውኦ ለዓለም ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፈዋል ካለና ወዛት ይእቲ ሙአቶ ማሸነፉም ይችናት ካለ በኋላ ወይእቲንተ ሙአቶ ለዓለም ሃይማኖትክሙ ዓለምን ድል የነሳችው የሚነሳው ወይም የሚያሸንፈው ሃይማኖታችሁ ብሎ ነው ያስቀመጠል። ሃይማኖታችን ደግሞ በክርስቶስ ያለን ሃይማኖት፣ በስላሴ አንድነት ሶስትነት ያለን ሃይማኖት ዲያብሎስን ድል እንድንነሳ ያደርገናል። ዓለምን ድል እንድንነሳ ያደርገናል። ዓለም ብሎ የገለጠው እዚህ ዮሐንስ የዲያብሎስን ሀሳብ የሚያቀነቅነውን ማለት ነው እንጂ ዓለም ተራራውን፣ ኮረብታውን፣ ሸንተረሩን ወይም የምንኖርበትን ምድር አይደለም። ዲያብሎሳዊ ሀሳብን ማለት ነው ዓለም። ጌታችን ኢየሱስ ክርስቶስም በዮሐንስ ወንጌል ምዕራፍ 14 ላይ ጽኖ እስመ አነ እምኔክዎ ለዓለም እኔ ዓለምን ድል ነስቼዋለሁ እና እናንተም በርቱ ድል መንሳት ትችላላችሁ። ስለዚህ ዓለም የተባለ ዲያብሎሳዊ አሰራር የእሱን ሀሳብ የሚከተሉ ሰዎች ሁሉ ዓለም ናቸው። ሰውን ጤናማውን ሰው ወደ ኃጢአት የሚወስዱ ወደ ክህደት የሚወስዱ ወደ ጣዖት የሚወስዱ ወደ ከንቱ ነገር እየወሰዱ ከሃይማኖት የሚያወጡ ሁሉ እነዚህ ዲያብሎስ አሰራር ውስጥ ያሉ ስለሆኑ ይህ ሞት የተባለ በግብሩ ዲያብሎስን ድል የምንነሳው በሃይማኖታችን። ሃይማኖቱ ደግሞ የማይለወጡ ሃይማኖት ከሆነ ነው። አሁን ሰዎቹ ቅድም እንደተነጋገር ነው በራሳቸው ክጃ ለላለ በነገራችን ላይ ለውጭ ያለው የሚሉት እኮ ክጃለሁ ላለማለት ስለሚያፍሩበት ነው። ክጃለሁ ላለማለት ነው እንጂ ክህደት ነው፣ ምንፍቅና ነው። ከእውነተኛው ሃይማኖት ሰው ከወጣ ክህደት ነው። ግን ክጃለሁ ላለማለት የማይለወጠውን እግዚአብሔርን እንደሚለወጥ አድርገው እርሱ የሳጣትን የማትለወጠውን ሃይማኖትን እንደምትለወጥ አድርገው ሃይማኖት ለውጫለሁ ይላል እንጂ ሃይማኖት መለወጥ አይችልም። ክጃለሁ ለማለት ስለሚያፍሩ ነው። እና የካዱ ሁሉ ዲያብሎስን ድል አይነሱት። ሃይማኖታችን ለውጠናል ያሉት ሁሉ ዓለምንም ድል ይነሱት አይችሉም። እኛ ግን እንግዲህ ጠዋት ሁልጊዜም በኪዳኑ እንደምንጸለየው
በዚህ በሰጠን ሃይማኖት ዲያብሎስንና የሱን ስራ የኃጢአት ስራዎችን ሁሉ ድል እንነሳለን ብሎ በሃይማኖት ዓለምን የዓለምን ስራ ሁሉ የዲያብሎሳዊ ስራን ድል እንደምንነሳ ራሱን ዲያብሎስን ድል እንደምንነሳው በሃይማኖት ጸንቶ የኖረ ሰው ነው ዲያብሎስን ድል መንሳት የሚችለው እንጂ እኮ እንደውም በሃይማኖት እንደው አንድ ታሪክ ልናገርና አልጨርሳም። እስራኤላውያን 12 ጉበኞችን ሙሴ ከነአን እንዲጎበኙ ላካቸው። አስሮቹ ስማቸው አልተገለጠም በዛጻት ሁለቶቹ ግን ተገልጧል። ኢያሱና ካሌብ ተገልጧል። እነሱ ኛኞቹ አስሮቹ ሰልለው ከተመለሱ በኋላ አስፈርተው አስገርመው ሰውን በሚያስጨንቅ መልኩ ኃይላቸው እንደወይራ ቁመታቸውም እንደዝግባ ነው ቦታይቱም ተራራማ ናት ትረዳቸዋለች። ስለዚህ እኛ በእነሱ ፊት እንደ አናብጥ እንደ አንበጣንን ምንምንን ብለው አስፈርተው ሲናገሩ ኢያሱና ካሌብ ግን ሁልጊዜስ ቢሆን በእግዚአብሔር ባለን እምነት እሱ እየረዳን ነው እንጂ ድል የምናደርግና ምንገባ ከግብጽ ሲዋሳት ያወጣን እግዚአብሔር ነው እንጂ እኛ በኃይላችን ነው በእግዚአብሔር ባለን ሃይማኖት አመነን ወደዛ መግባት እንችላለን እግዚአብሔር ያስገባናል ብለው በሃይማኖት ጸኑ። እኛኞቹ አስሮቹ አበው ነበሩ በመንገድ እንደቀጠለ ረግፈው እንደ ሻሽ ተነጥፈው ተገለ በግራ ቀኝ ባሉ አይዛብ አስነስቶ ሲያስፈጃቸው ኢያሱና ካሌብ ግን ገብተው ወርሰዋታል። ስለዚህ ሃይማኖት ለዋጮቹ ተጠራጣሪዎቹ ከሃዲዎቹ በሃይማኖት ስለሌላቸው ዓለምን ድል አይነሱትም በዓለም ድል ተነስተው የዲያብሎስ አገልጋዮች ሆነው ይኖራሉ። ስለዚህ በሃይማኖት ሞትን ድል እንድንነሳው አደረከን ሲል ዲያብሎስን ድል እንድንነሳው ዲያብሎሳዊ ሐሳብን ድል እንድንነሳው በዓለም የሱን ሐሳብ የሚያቀነቅኑትን ሁሉ ድል እንድንነሳ በሃይማኖታችን በርትተን ከሱ ጋራ ተጣብቀን መኖር ስንችል ስለሆነ ነው። እንደዚህ በጣም ጥሩ ነው። በአንተ ያመኑ ከሰው ተለይተው አማልክት ይባሉ ዘንድ ቅልቡናዎቹን የፈጠርክላቸው በተለይ በአንተ ያመኑ አማልክት ይባሉ ዘንድ አንደኛ አማልክት መባል ማለት ምን ማለት ነው? ሁለተኛ ደግሞ ቅልቡናዎች ለሌላ በአንተ ያመኑ በእግዚአብሔር ያላመኑ ሰዎችስ ቅልቡናዎች የሏቸውም ወይ? ምን ማለት ነው? መልካም። እንግዲህ እዚህ ላይ በአንተ ያመኑትን ቅልቡና ያወራቸው አማልክት ዘበጸጋ የሚባሉ ዘንድ ነው የሚለው። ይህንን መነሻ አድርገን የምንወስደው በብሉይ የተጻፈውን በመዝሙር 81 ቁጥር 1 ላይ ያለውን እና ቁጥር 6 ላይ ያለውን መነሻ ማድረግ እንችላለን። እግዚአብሔር ቆመ ውስተ ማኅበረ አማልክት፣ እግዚአብሔር በአማልክት መካከል ቆመ ሲል በደጋጎቹ በካህናቱ መካከል በእነሱ አድሮ ለፍርድ መቆሙን ወይኩንን በማይከለ አማልክት፣ በአማልክትም መካከል ይፈርዳል ሲል በደጋጎቹ በጻድቃን ከቀድሞ ጀምሮ ብናመጣው በአበው በነቢያት በሐዋርያት በካህናት በመምህራን በደጋጎቹ አባቶች በደጋጎቹ ካህናት መምህራን አድሮ የሚፈርድ መሆኑን ለማሳየት ነው። ስለዚህ አማልክት ያላቸው አሁን እዚህ ላይ ካህናት ናቸው፣ ነቢያት ናቸው፣ ሐዋርያት ናቸው፣ ጻድቃን ናቸው። ገዢዎች ማለት አምላክ ማለት የሚገዛ የባህሪ አምላክ። አማልክ ሲል ደግሞ እነዚህ የመግዛት ስልጣን የሰጣቸው በጸጋ ማለት ነው። ስለዚህ ገዢዎች ገዥነታቸው ግን እንደ አህዛብ እያስጨነቁ አይደለም፣ በመምከር በማስተማር የቀናውን መንገድ በማመላከት ነው ገዥነታቸው መሪነታቸው። አምላክ እኮ የሚመግብ የሚያስተዳድር የሚመራ ነው። አምላክ ስንል እግዚአብሔር እንደው ዝም ብሎ በፍቅር የሚገዛ በፍቅር በቃ በፍቅር የሚገዛ ሲገዛ ደግሞ እያበላ እያጠጣ ዝናምን እያዘነመ ፀሐይን እያወጣ ማልትና ሌሊትን በጋና ክረምትን እያፈራረቀ ወቅቶቹን በአግባቡ ለኛ በሚስማማን መልኩ እያመጣ ነው። ለኛ የሚጠቅመንን እያደረገ ነው። እነዚህ አማልክት ዘበጸጋ የተባሉት ቁጥር 6 ላይ እንደውም አንሰ ቢአማልክት አንትሙ፣ እኔ አማልክት ብያችሁ ነበረ ማለት አማልክት ዘበጸጋ ብያችሁ ነበረ። ወደ ይቀልውል ኩልክሙ አማልክት ማለቱ ደግሞ የልውል ልጆችን ብያችሁ ተብላችሁ ነበረ። አንተ ሙሰ ከመሰው ትመውቱ፣ እናንተ ስለካ እንደ ሰው ትሞታላችሁ። ወከም አሃዱ መላእክት ትወድቁ፣ ከገዦችም እንዳንዱ ትወድቃላችሁ ብሎ ሰዎች መሆናቸውን ገልጦልናል። ሰዎች መሆናቸውን። ስለዚህ እነዚህ አማልክት የተባሉት ከሰው ወገን ተለይተው አማልክት ይባሉ ዘንድ ቅልቡናን የፈጠርክላቸው ማለት ለመምህራን ለካህናት ምእመናንን የሚመሩበት ስልጣንን የሰጣቸው አንደኛው ስልጣን እነሱን የሚያስተዳድሩበት የሚመሩበት ስልጣነ ክህነትን የሰጣቸው፣ ሁለተኛ ደግሞ
كسو وجن تلاجيتو عمالك تبارو زين ده عمالي زبس الجام ميمنان كسو كله تلاجيتو كلام مروت مارنو دكتور كلام مروت تلاجيتو يانتو وجن تبارو عمالك تزبس الجيت بارو زين يس ممرانين يشوم كلاتشو يكل بناية تبارو ممران ناتشو كل بنا على من دونه كني على تشو يي ممرانون كل بنا على من على تشو سبب يكأن نامن جدين سلم يستمرو يكأن نقولان سلم يصيو دنا تسجى دنا تنفس يمجن يبتن هاي ما هو تستمرو ميمنان وري كريستوس سلم يدرسو كل بنا تبروا كل بوشن دم بما مزاتنا من نقران سلزي نزي كهناسي هونو ممرانسي هونو كسب وجن تلا يتو تبارو دم ميمنان ناتشو أمانت بسوري أمالك تبرو عند مشومو بس ساعات ما ساعات مرافسات كوتران دلعي موسين ينكران ورسيك كاملة كل فرون ورسيك كاملة كل فرون يفرون أملا كرجال لو مالت جيجي مالنا ميجاز أو دمو بمدنو تمرات مرة دينك دينك أنا جروتشن بمسايت يسو جيجي يبلا يهون مالنا سويه على ما منو وأنا أكبر لبولا فرون لبون عسان وعلو أي كبراتشوم بلو أشوا لنجي هي مالت عشان والله مالت برا رسلم من ليو ينن تناسب أي كبر بس سنين أي فلقم إنهم كسب برا رسل لي جالو مالت ما عشان والله مالت إجاس الناس سن لما تفات إخزامير يتكرر تلا سن تلا ما تفات عارلهم برا ريت من ليو سن من نقرأ السوسلم ما يفلقو برا ريت اللي جام بنقرأ كل زارين بيون إخزامير إنهم ما نفلقو كونا لبنا تشيني سانال مالت برا ريت كني اللي جام سلزي تقرأ لي سن نرجعو أعمالك تتبارو زيلاي ما مران كاينة سيونو كلبونا يتبالو دقمو يالاچو مياستمروت منفصويو تمرت با تمرتون هلو مياستمروت كاكزيابير باقايو بلب تاكبلو سلوانانو كلبونا يتبالو نا كلبونا لميمنا كاساو غنطالي يتو يتبالو ميمنا ناچو ميمنا ناچو كن ممران يستمارواتشون يممران ناساو تاكتلو ميهدو كاساو تالي يتو ممنا نبالالو ندقنا دقمو عمالك يبس اقا عمالك نيستاتشو بك عالك زابير لي يتشومو مياستمرو ميمرو كنت يالاچو يس اقا جوج يس اقا فراجوج يس اقا استماريوش يبالالو عمالك تيهو من هزاف زوركو زورورس الناس السرقمو يهزاف عمالك يوركنا يبرنا تشوسين كورك كابر تمتو تسرتو تكتكتو يتوفت يتسرر يتسو جسرانا تشو سيجمركو عماليتهم الهزاب قبل ادقوا لميون يسو جسرانا تشو يسو جسرانا دقمو ويكابر كورك نميسرع عين يدرق اللتال قولا لمي لمي مسل مي مسلنا مسلنا سمورانسو مسلنا مسلن بابي تكستيان ندات سقر اللت ندات تعملكوتم يتوالى لزينو مثل كدنجاي ليون يشلال كنشط ليون يشلال كورك كبر ليستر يشلال مثل نو يا مثل سرونه جالو غن ايداسسم يغرالو ايهدم داويت اندنغره عاف بومو ينبو عاف سرتولاچوال غن ايناغرو عينه بومو يريو عين سرتولاچوال هايايو اجالاچو دبومو يغسو اجالاچو سرتولاچوال ايداسسم يغرو بومو ياغورو ويينبو غورايتوم والو منفس استافو بالناس است منفس مالت نفس يلاچ سلازي يانيو كبرم كوركم قالطو يميسرع سبوچو هونه بوتا لاي كوربتام لاي ليون يشلال بيتم مست لاي ليون يشلال اقومو يميسجدولت فالناسو سرتو املاكاچين نه يميلوت يسوچ سلاما اي اندان بزمناچنم لك اندزا اند طاوت املكو سبوچو باحال يسرونا يا باحالون اند هيمانوت ادرغو راساچون زي وسط گستو كتو لزدا لباحالو تجيوننا اي بزي بني باهلنا حق ماهر كون ايمانوتو مالفلك ميلوال باهلاچون بمودد تلكلنيون ايمانوت لالمياس بقى ندي بلاو يقروا لك يا امال بجاچو سرتو ياقوموتنا يسدولتال سوبچن باهل يفطرونا بزي باهلو سربيت يكبالو معنا ايه ሰው ሰራሽ አማልክት ናቸው ቃለ ህይወት ያሰማልን መመራችን በተለይ አማልክት ዘበጸጋ ብዙ ጊዜ በጥያቄ መልክ ምንነሳ ትልቅ ሐሳብ ነው ይሄ ሐሳብ ግን በተለይ አማልክት የተባሉ እግዚአብሔር አምላክ የሾማቸው የሾመላቸው መምህራን እንዲሁም ደግሞ ቅን መምህራን ያስተማሯቸው ምእመናን ደግሞ ከእግዚአብሔር ተለይተው የነሱ ደቀ መዛሙርት ሆነው እንደሚጠሩ ከዚያም በላይ ደግሞ ሰዎች ሰርተው አማልክት ይሏቸው የእጅ ስራዎቹ ደግሞ በሃይማኖት ምህርትም እንዲሁም ደግሞ ዋጋ እንደሌለ
ላቸው ከነዚህ ተለዩ መሆናቸውን በሰፊው መምህራችን አስተምረውናል መምህራችን በድጋሜ ቃለ ህይወት ያሰማልን የተወደዳችሁ ተመልካቾቻችን ወደናንተ ስናቀርብላችሁ የነበረ ክፍል 19 መርሃ ግብራችን ይሄንን ይመስል ነበር ከቀሪ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መርሃ ግብራት ጋራ አብራችሁ እንድትሆኑ በትህትና እየጋበዝንኛ ከዚሁ እንጨርሳለን በቀጣይ በክፍል 20 ይዘንላችሁ ወደናንተ እንቀርባለን። Thank you.